بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم الحمد لله يا رمضان ندرسون نسرون كان صومنال أهون قوم بلن راساتين المحاسبة ما درك اللبن إتشنا سرون كان من تدك أمن بات كميلة وانزارنا እስኪ ምን ያክል ተጠቅመንበታል? ይቺ ያለፈች ቀን መስካሪ ናት ወይስ የምመሰክርብን ቀን ናት? በዚህ ዙሪያ እስኪ ከጊዜ አጠቃቀም አንጻር ኡስታዛ ፋጡማ ምን ትይናለሽ? بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته እንግዲህ የሻህር ረመዳን የተከበረው ወር ሁልጊዜም እድሎች መተው የሚሄዱ ናቸው ወቅቶች መተው የሚያልፉ ናቸውና እነዚህ ወቅቶችን ማለት እንዴት ነው የምንጠቀማቸው እንዴት ነው የተጠቀምንባቸው ይሄ ያለፈው 10 ቀናቶች እነዚህ ያለፉት 10 ቀናቶች ተመልሰው አይመጡም እስከየውም አልቂያማ የሰራንበትን ያዝነውን ያበረከትነውን ነገር ይዘው ሄደዋል ያጠፋውንም ነገር ካለ እንደዛው እና ለዚህ ነው አላህ የውም አልቂያማ የሰው ልጅ ያው ሐስራ አለበት ነዳማ አለበት ለምን በሰራው ባልሰራው ማለት ነው እንዴት ነው በሰራው የሰራው خیر ካለ ይደሰታል ሸር ከሆነ ደግሞ ይጸጸትበታል ሌላው ነዳማው ሌላው ሐስራው ሌላው ጸጸት ደግሞ ምንድነው አላህ እድል ሰጥቶት ቀናቶች ሰጥቶት እድሜ ሰጥቶት ያንን እድሜውን ምንም ሳይሰራበት ወይንም ሚጠቅም ነገር ለአኺራው የሚሆን ነገር ሳይሰራበት በማለፉ ይጸጸታል እንደ ወንጀል እንኳን ባይሰራ ማለት ነው ስለዚህ ይሄ ረመዳን ነው ላይ ብዙ ነገሮች አሉ አላህ መረደተ ሸያጢንን አስሮልናል ሰዎች ሁሉ ይጾማሉ ጀማዓው ላይ ያለው ነገር ያግዘናል ግን እንደዛ ያገዘን ወደ ማሲያ ላንሄድ እንችላለን ግን ረመዳን በሚገባው ያህል ምን ያህል 10 ቀናቶችን ተጠቅመናል የሚለው አላሁ አለም ነው እንግዲህ ሰውየው እንደየሰው እንደየቤቱ እንደየአህዋሉ ይለያያል ለዚህ ነው የሁሉም ስራ በራሱ መስገብ ላይ ነው የሚሆነው ስለጊዜ سنናገር አሁን 10 ቀን ሄደ ብለን سنል 10 ቀን ከረመዳን አለፈቁ سنል ከኛ ዑምር ላይ 10 ቀን ተቀነሰ ነው ከኛ እድሜ ላይ 10 ቀን ተቀነሰ ነው ይሄንን 10 ቀን እድሜን ወደ አፈር ምራመድበትን ወደ ቀብር ምራመድበትን ያስጠጋው ነው ማለት ነው የቀነስኩ ነው እና ምን ይላሉ ኢብኑ አደም ማለት ከእድሜህ በጨመረ ያደም ልጆች ሆይ ልጅ ሆይ ምንድነው አንድ ቀን ሲያልፍኮ ከሰውነትህ ላይ አንድ ቀን እየወደቀ ነው ወደ እየረገፍክ ነው ያው አፈርነን ወደ አፈር ምን ተጠጋበት ነው ስለዚህ የረመዳን ማለፉን ብቻ ሳይሆን ማሰብ ያለብን ከእድሜያችን ያለፉት ቀናቶች በምን አሳለፍናቸው ምን ያህል ተጠቅመንባቸዋል የሚለውን ነገር እንድናስብ ከዛስ ወደ ተውበት እንድንገባ እንድንጸጸት በየጊዜው ማለት ነው ተጅዲድ ንያ ያስፈልገናል አሁን አንድ 10 ቀን አልፏል ምን ሰራው ተክሲር ካለ መሐሰበተ ነፍስ አድርገን ጥሩ ሰርቼ ከሆነ ደግሞ ለነፍሴ ቦነስ ማደርጋት እንግዲህ በርቺ አላህ ዘንድ ትልቅ ሽልማት አለው ምክንያቱም صوم فهو لي وانا اجزي به نو الله يا لهنا صوم لي وانا اجزي به بلوا الله صوم لني نو من داونم اني ني مسطو بلوا ስለዚህ በ10 ቀናቶች üst እንዴት አሳለፈን አንደኛ محاسبه النفس ያስፈልጋል ሁለተኛ ተውበትም ያስፈልገናል ለምን ላጠፋ ነው ዝምብል በዝምብሉ ነገር ላሳለፈ ነው ቀናቶች ከዚህ በኋላ ደግሞ አዝም ያስፈልጋል ምንድነው አዝሙ ቀጣዮቹን 20 ቀናቶች እንዴት አርጌ መጠቀም እንዳለብኝ በከንቱ እንዳልፈብኝ ቀናቶቹ የረመዳን ቀናቶች እንዳልፈብኝ በጣም አድርጌ መጠንቀቅና ለዛ መዘጋጀት አለብን ሌላው ስለጊዜ ሲነሳ ሁልጊዜ እኛ በቃ አንድ አመት አለፈ ሁለት አመት አለፈ እንደምናዩ በዚህ ሩጫው ያخرው ዘመን ጊዜ ውስጥ ነውና ያለነው እንደዚሁ ሲያልፍ ዝም ብሎም ያልፍ ይመስለናል ነገር ግን አላህ ጊዜን
እድሜያችን ነው። ጊዜ ማለት እድሜ ነው። ጊዜ ማለት ህይወት ነው። ይሄንን ህይወታችንን ይሄንን እድሜያችንን ነው ምንጠቀምም ከሆነ ተጠቅመንበታል፣ የተውነውም ከሆነ ትተናል። ጊዜ አጠቃቀማችን ላይ ፍጹም ጥንቃቄ ማድረግ አለብን። አላህ ስብሓነሁ ወተዓላ አንድ የማለበት አንዱ ጊዜ ነው ከማለበት ቁርአን ላይ ወልዓስር ኢነል ኢንሳነ ለፊ ኹስር ይላል አላህ። በዓስር በጊዜ ምሎ ነው። ጊዜ የሱ ነው። ጊዜ እሱ ነው። እንግዲህ አላህ እድሜያችንን በዛ ውስጥ አድርጎታል። እኛ የጊዜ ጥርቅም ነን። እድሜ ብሎ ማለት የጊዜዎች ጥርቅም ነን እና ይምላል። ወለዓስር በጊዜ ምሏል። ወቅት በዓስር ወቅት ምሏል። የለም በአጠቃላይ በጊዜው ነው ይላሉ ሙፈሲሮች። እና ወለዓስር ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ ክስረት ላይ ነው። ለምን ታይሙን ማነጃ አያደርግም? ስራውን ማነጃ አያደርግም? ይሄ ነገር ኪሳራ ላይ አድርጎታል። ነሊሳነ ለፊ ኹስር ኢለ ለዚነ አመኑ፣ ከነዚያ በስተቀር ይላል አላህ። ከነማን? ለለዚነ አመኑ፣ ከነዚያ ካመኑ ሰዎች በስተቀር አምነው ተዋሰው አለው። ለለዚነ አመኑ ወተዋሰው ቢልሐቅ አለ ህወ ዳዕዋ ወአሚሉ ሳሊ الذين آمنوا وعملوا الصالحات آمنوا بأمنوا تنقر ملكا من سرتوال هذا هو يمجمرا درجانا راساتشو لا يسروناتشو نزي آمنوا وعملوا الصالحات ملكا من سرتوال كذا سالفو تواصونوا مالد تواصوا بالحق وتواصوا بالصبرنوا تواصوا بالحق هو قاموا بالدعوانو دعوة لاي سووشن ودسلمنا مدرات لاي ماستمار لاي يقوموناتشو يلاتشو لاي كاكسرة تيدانوت اندقنا مدقمو بزي حياتاتش لاي دمو ملكامن سنسارا امنتن سننيز دينن سننيز فتناوتشالو نزيم فتناوش دقمو مالفن دالبن بتقست مالف تواصوا بالصبرنو تواصوا هاي تمكاكرو بمن لاي بتقست لاي በዚህ ሀያት ላይ ለሚደርሰው ፈተና ሁሉ ተመካክረው ያለፉ ናቸው ነው እንግዲህ የሚለን። እና አላህ ይሄ የጊዜን ጉዳይ የውመል ቂያማ እኮ መጀመሪያ ከሚጠየቁባቸው ነገሮች አንዱ ነው። ወአን ሸባቢሂ ፊማ አፍና ወአን ዑምሪሂ ፊማ፣ አራት ነገር ሳትጠየቁ አርደል ማሕሸርን ዞር አትሉም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከዛ ውስጥ ወአን ዑምሪሂ ፊማ አፍና፣ እድሜውን ሙሉ በምን እንዳሳለፈው አላህ ይጠይቀዋል። ከዛ ውስጥ ደግሞ መርጦ ዋን ሸባብ ይሄ ፊ ማፍነ አለ። እንዲህ ወጣትነትን ደግሞ በልዩ ሁኔታ አላህ ይጠይቀናል። እና ዱንያን ይጠይቀዋል፣ አላህ የሰጠውን ኒዕማ ይጠይቀዋል። ስለዚህ ከሁሉም በላይ ግን የጊዜ ጉዳይ የዛሬዋ 24 ሰዓት የዛሬዋ ዙሁር ተመልሳ አትመጣም። የዛሬዋ አስር እስከ የውም አልቂያማ ወይ መስካሪ ናት ወይ ትመሰክርብናለች። ስለዚህ እነዚህን ሁለተኛው አስር ውስጥ ስንገባ እንግዲህ ከዛኛው በበለጠ የምንጠነክርበት ከመጀመሪያው አስር የበለጠ ወደ ኢማን የቀረብንበት የጾም ነው። ጾም የኢማኑ ደረጃ በእኛ ላይ መታየት የሚጀምርበት ነፍስያችን መገራቷን የምናቅበት ምላሳችን መገራቱን የምናይበት እንዲሁም ለዒባዳ የበለጠ የምንነሳሳበት መሆን ያለበት ነው። ይሄ ሁለተኛው አስር ሲገባ እንግዲህ አንድ ሶስተኛው ሄዷል። ረመዳን አንድ ሶስተኛው ሄዷል። ሚዛን እንኳን ያሳለፍነው ነገር እንኳ ቢኖር እንግዲህ የቀረን ሁለት ሶስተኛውን ነው ለሚዛን የምናተርፈው ማለት ነው። ስለዚህ ተውበትም ምኑም ተደርጎ ወደ አላህ እችን የመጀመሪያዋን ሁለተኛዋን አስር በደንብ አድርገን እንድንጠቀምበት ለራሴም ለእህቶቼም የምመክረው እሱን ነው። እንድንበረታበት ቁርአናችን ምን ያህል ደርሰዋል፣ ምን ያህል ቀርተናል፣ ምን ያህል አስተንትነናል፣ አዝጋራችን ምን ያህል ሆኗል የሚለውን በደንብ የምናይበት ነው። ቅያመን ለይል ላይ እንዴት ነበርኩ? የመጀመሪያው አስር ላይ፣ ሁለተኛው አስር ላይ እንዴት ነው? መዳከም መጥቷል ወይ? ነፍስሽን አብሽሪ፣ ጀነት ነው እንግዲህ አላህ ራሱም ያመነዳው። መን ቃመ ረመዳነ ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው። እና ከፊት ለፊታችን ጀነትን ማየት መቻል አለብን። አላህን ለአላህ ብለን የምንጾመው ጾም ነው እና አላህ የኔ ነው ብሎ ያለውን ጾም እንዴት አድርገን ማድረግ እንዴት አድርጌ ማቅረብ አለብኝ? ለምሳሌ አንድ ሰው ጥሩ እንግዳ ቢመጣበት የሚወደው የሚያከብረው እንግዳ
ምን አይነት ምግብ ላቅርብለት ምን እያለን እንጨነቃለን። ስለዚህ ይሄ አላህ ሱብሃነሁ ወተዓላ ወሊላሂ አልመሰሉ አልአላ አላህ ለአላህ የምጾመው ጾም ጾሙ ለኔ ነው ያለውን አላህ ጾም ለኔ ነው ሁሉ የአደም ልጅ ስራ ለራሱ ነው ከጾም በስተቀር ለኔ ነው ያለውን ጾም ምን አይነት ጾም ላቅርብለት እስኪ ለአላህ ምን አይነት ጾም ልጾምለት እንዴት አርጌ ራሴ ልግራለት ይሄ የባሪያነት ዑቡዱያን ሲፋም ያላብስ የሆነን ዒባዳ ነው በዚህ ቀናቶች ማድረግ ያለብንና ተዘናግተን ከነበር ሁላችንም ነቃ እንድንል የበለጠው ገባችን እንድናሰር ቀጣዮቹ የመጨረሻዎቹ ወደ 10 ሲገባ ደግሞ እንደውም ጥቅልል ለብለን ወደ ዒባዳ መንገባበት ታይም ነው አሁን እየተለማመድን መተናል በርታ ያልንበት ሰዓት ላይ ነውና የበለጠ መብርታት እንዳለብን ነው ይሄ የመጀመሪያው 10 ላይ ያለን ምክር ወይም ለራሴም ለሁሉም መመክረው የበለጠ እንድንጠነክር ነው። እሺ ኡስታዛይ እኛ ራሳችንን سنፈትሽ ማለት ነው ለምሳሌ ሱሐቦች ጋር ያለው ሁኔታና ወደኛ ስናይ ሱሐቦች የሚቆጥሩት እንትን ነበር ወንጀላቸውን ምን ወንጀል ሰርቻለሁኝ ይላሉ። እኛ ግን ይመስለኛል ወንጀል ስለበዛ ይሆን አላቅም ኸይር ስራ ነው ምን ቆጥረው ይቺን ሰርቻለሁ ይቺን በዛ ጥፍ ግን ወደነሱ አክስ በተቃራኒ بنናስበው ኖሮ ስንት ወንጀሎችን በቆጠርን ነበር። እና ከዛ አንጻር እስኪ ይቺን 10 ቀን ምን ያክል ሰው ጋር ስገናኝ እንዴት ነበር አህዋሌ ከቤት ያለኝ አህዋል ሐቂቃ በቁርአን ነው ወየሳለፍኩት ሰደቃ ምን ያክል ሰደቃ ሰጥቻለሁ ተራሂ ምን ያክል ተራሂ ሰግጃለሁ ምን በእንቅልፍ ነው ያሳለፍኩት ወይስ በወሬ ነው ወይስ በኸይር ስራዬ ነው ወንጀልስ ምን ያክል ነው ብዬ ሂሳብ ማድረግ አለብኝ። ምክንያቱም አንዳንድ ጊዜ ስታየው መስጂድ ላይ ያለው አህዋል ተራሂ ሶላት ላይ ያየን ነው حتى نغغرو شال تقيرو بتحوالال ايه تنكر يا له نغغر منامن بمعنى مندنو نفساچن غنانا تال تغراچي معناتنو سلازي كزي انصار انديت نو محاسبه النفس من نادرغو اهو مندنو صوم كما قال النبي صلى الله عليه وسلم لا تجعل يوم صومك ويوم فطرك سواء يعني አንድ ሰው ጾሟል የሚባለው ጾሙ ራሱ ከላዩ ላይ መታየት አለበት። የጾማችሁ ቀንና ያልጾማችሁ ቀን አንድ መሆን አንድ አታድርጉት። መጾማችሁ በሁሉ ማንነታችሁ ላይ መታየት አለበት ነው። ጾማችሁ ማንነታችሁ ላይ ለምሳሌ ቁጡ ከሆንኩኝ እኔ የጾምኩ ቀን ታጋሽ መሆን መቻል አለብኝ። አንዱ ጾም እሱ ነው ከባህሪ። ተናጋሪ ሴት ከሆንኩኝ እየጾምኩ ነው ብዬ ራሴን የሚይዝበት ጾም መሆን አለበት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ለም የትረክ አውሉ ዙሪ ወላ አመሉ ቢሂ ፈለይሰ ሊላሂ ሐጀተ ሚን አን የዳ ጣዓመሁ ወሸራበሁ ነው። አንድ ሰው መጥፎ ንግግርን ይሄ መጥፎ ባህሪ ቁጡነቱን ይሄ ፍንድትን ብሎ ማለትን ሲቆጡ ያኔ ኢዛ ኸሰመ ፈጀር ያሉት ማለት ከሰው ሲጣላ ፍንድት ብሎ የሚናገሩን ማቅ ምናምን አይነት ሰው መሆን የለብንም። ረመዳን ነው የረመዳን ክብር አለው። መጾም ራሱ እኔ መጾመው እኮ ምግብና ውሃ መተው ብቻ አይደለም ያንን ካልተዋችሁ ምግብና ውሃ መተዋችሁ ለአላህ ምንም አይደለም ነው። ስለዚህ ይሄ ውስጤ ያለውን ማንነት ያልተገራበት ረመዳን መሆን የለበትም። በመጀመሪያ ጾሙ ራሱ ጥርጣሬ ውስጥ ገባ ማለት ነው። የኔ ጾም ምግብና ውሃ ብቻ የተኩበት ሆነ ማለት ነው። ይሄ የባህሪ ለውጥ ካልመጣ አንድም ከጾሙ ሸርጥ አንዱ ይሄ ነው ባህሪ ለውጥ ማምጣቱ ነው። እና ማንነታችን የሚቀየርበት ነው። እና መሳጅዶች ላይ سنሄድ ደግሞ እንኳን ለንጣላበት ያላህ ቤት ተገብቶ ሰው ሊጣላበት ሰው ድምጽ ከፍ ተደርጎ ስድድብ የሚገባበት እንኳን ሳይሆን እንደው ክብሩ ራሱ አንገታችን ዝቅ እንድናደርግ ድምጻችን ዝቅ እንድናደርግ ያላህ ቤት መሆኑ። ምክንያቱም ይሄ የተቋም ልክት ነው። መስጊድ ስንገባ መስጊድን ማክበራችን
ቤቱን ስናከብር ይሄ ድንጋውን አይደለም ምናከብረው አላህን ምንገዛበት ቤት ነው ብለን ያንን ቦታ በማክበራችን ወመን ይዓዝም ሻዓኢር አላህ فإنها من تقوى القلوب ايه شعائروچ ملكቶች አሉ አለ እስልምና ملكቶች حرم ستيجي كعبة انت كبر ያለሽ مسجد الحرم مسجد النبوي كلهم بوتا شعائر الله ያለበትን የሐጅ ቦታ عرض العرفة منى ሲጠቀስልን ያንን የማክበር እንትን አለብን ማክበር سنል ዒባዳ ማረግ አይደለም የለዛ ቦታ ክብር መስጠት ነው ምን ይፈልጋል አሁን مسجد سنገባ مسجد ውስጥ ንግድ መነገድ አይጠበቅበትም አንድ ሰው ወይም አይፈቀድለትም የንግድ ስራ መስራት ስለዚህ تعظيم شعائر الله سنል በዚህ ወር ይሄ ጾም ነው ጾም ማንነታችንን የቀየረ መሆኑን የምናይበትና እንግዲህ እንዳጠቃላይ ማለት ነው አደቡ 10 ቀን የጾም ነው ጾም በእኛ ላይ መታየት መቻል አለበት ባህሪ ተቀየረ ታጋሽ ሆንኩኩ እኔኮ ከዚህ በፊት ሰብር የለኝም ሰው ሲደሰድበኝ ዛሬ ግን አላህ አስችሎኛል ብለን የምንልበት የባህሪ ለውጥ መታየት አለበት ነው እንግዲህ የምለው እስከዛሬ ያለፉት 10 ቀናቶች ይሄንን ውጤት ሊያሳዩን ይገባልና ባካችሁ እህቶች ራሴም ለእናንተም እምለው ከንቱ የሆነ ጾም እንዳንጾም ማንነታችን ያልተቀየረበት ባህሪያችን ያልተለወጠበት ጾም እንዳይሆንብንና እንዳንከስር ጾመው ካልጾሙት እንዳንሆን ብዬ ነው ምለው። እሺ ሹክራን ኡስታዛዬ። አው እንግዲህ የሚመሰክርልን አላህ ያድርግልን የሚመሰክርብን ሳይሆን የሚመሰክርልን አላህ ያድርግልን ከተጠቀሙትም ምን ሆን ያድርገን ወደፊትም ኢንሻአላህ አላህ ምንጠቀምበት ያድርገን ለዛሬ በዚሁ እንጨርሳለን ሰላም አለይኩም ወራህመቱላሂ ወበረካቱ